ሙሴ ገና በአርባ ዓመቱ እያለ ጉልበቱ ፈርጣማ በነበረበት ጊዜ እስራኤልን ነፃ ማውጣት ፈልጎ ነበር። ግን ራሱን ስላላወቀ እኔ ማነኝ ስላላለ እስራኤላውያንንም ራሱንም ነፃ ማውጣት አልቻለም። ሰው መላእክት እንኳን አያድሩበትም። በሰው ልጆች ላይ የሚያድረው እግዚአብሔር ብቻ ነው እና የእግዚአብሔር ዙፋን ነው የሰው ልጅ እና የእግዚአብሔር ዙፋን የእግዚአብሔር ማደሪያ መሆኑ ደግሞ ክብሩን ያሳየዋል ማለት ነው። ራስን ማወቅ ትልቅ እውቀት ነው። ራሱን የሚያውቅ ሰው እግዚአብሔርን ያውቃል። እግዚአብሔርን የሚያውቅ ሰው ደግሞ እግዚአብሔርን እንዴት ማገልገል እንዳለበት ያውቃለኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ የክርስቶስ ቤተሰቦች፣ የእመቤታችን የአስራት የበረከት ልጆች፣ የቅዱሳን ወዳጆች በክርስቶስ ፍጹም ሰላም እንደምንቆያችሁ አሜን። ልዑለ ባሕርይ አምላካችን ከእናቱ ከቅድስተ ቅዱሳን ከድንግል ማርያምና ከወዳጆቹ ከቅዱሳኑ ጋር ስሙ ለዘላለሙ የተመሰገነ ይሁን። በዛሬው ቆይታችን የምናየው ራስን ስለማወቅ ይሆናል። ቅዱስ ጳውሎስ በሃይማኖት ብትኖሩ ራሳችሁን መርምሩ ፈትሹ እንዳለ በቆሮንቶስ መልእክቱ፣ እኛ ደግሞ ዛሬ ራስን ስለማወቅ ሰው ራሱን ለማወቅ ምን ማድረግ አለበት በሚል ርዕሰ ጉዳይ እግዚአብሔር በወደደ በገለጠልን መጠን እንነጋገራለን። እንግዲህ ራስን ማወቅ ስንል አንድ ሰው ከመማር በፊት ቅዱሳንን አርያ ከማድረጉ በፊት ቅዱሳት መጻሕፍትን ከመመርመሩ በፊት ራሱን ማወቅ ይቀድማለኝ። ብዙ ሰዎች ለዓለም ብዙ ነገሮችን አበርክተዋለኝ፣ ተንትነዋለኝ፣ ያሳውቀዋል፣ ግን ራሳቸውን ማወቅ ስላልቻሉ አልተጠቀሙበትም። ሰዎችን ብቻ ጠቅመው ያለፉ ብዙ ሰዎች አሉ። አንድ ሰው የስሜት ብስለት ላይ ደርሷለኝ በሳል ነው የሚባለው ራሱን ሲያውቅ ነው። ምክንያቱም ያልበሰለ ሰው ምን ይላለኝ፣ አንተ ማነ፣ አንቺ ማነሽ እያለ ሰዎቹን ከመጠየቁች ወደ ራሱ አይመጣም። እና አንድ ሰው የስሜት ብስለት ላይ ደርሷለኝ ብቁ ነው የሚባለው እኔ ማነኝ ብሎ ራሱን ማወቅ ሲችል ነው ማለት ነው። በቅዱሳን ሕይወት የምናየው ይሄን ነው። ብዙ ቅዱሳን ለቅድስና የበቁት ይህን ጥያቄ መልሰው ነው። ብፁዕ አቡነ ሽኖዳ ምን ይላሉ? ሙሴ ገና በአርባ ዓመቱ እያለ ጉልበቱ ፈርጣማ በነበረበት ጊዜ እስራኤልን ነፃ ማውጣት ፈልጎ ነበር። ግን ራሱን ስላላወቀ እኔ ማነኝ ስላላለ እስራኤላውያንንም ራሱንም ነፃ ማውጣት አልቻለም። ከአርባ ዓመት በኋላ 80 ዓመት ሲሞላው ግን እኔ ማነኝ ብሎ ሲጠይቅ ጉድለቱን ሲናገር እግዚአብሔር ጉድለቱን ሞልቶለት ራሱን እንዲያውቅ አድርጎት እስራኤላውያንንም እንዲሁም ደግሞ ራሱንም ከግብፅ ነፃ ማውጣት ችሏል ይላሉ። ስለዚህ ሰዎችንም መጥቀም ምንችለው ራሳችንን መጥቀም ምንችለው ራሳችንን ስናውቅ ነው ማለት ነው። እና አንድ ሰው ራሱን ለማወቅ የሚፈልግ ከሆነ ምንድን ነው ማድረግ ያለበት ስንል የመጀመሪያው እግዚአብሔርን ማወቅ ነው። ሰው እንደሚታወቀው በእግዚአብሔር አርያና ምሳል ስለተፈጠረ ስለ እግዚአብሔር ጥቂት ቢያውቅ ስለ ራሱ ብዙ ማወቅ ይችላለኝ ማለት ነው። እና የመጀመሪያው ነገር ራስን ለማወቅ እግዚአብሔርን ማወቅ ነው፣ በአርያውና በአምሳሉ ስለተፈጠርን ማለት ነው። እንዲሁም ደግሞ እንደሚታወቀው ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያለኝ። ራሳችን ለማወቅ የሚረዳና እግዚአብሔርን ስናውቀው ነው እንጂ ስለ እግዚአብሔር ስናውቅ አይደለም። እነዚህ ሁለት ነገሮች በምሳሌ ብናነሳቸው፣ ለምሳሌ ስለ ግዕዝ ማወቅና ግዕዝ ማወቅ ይለያያል። ስለ ግዕዝ ማወቅ ማለት ግዕዝ ማለት ለምሳሌ የሴም ቋንቋ ነው። ብዙ የኢትዮጵያ ታሪኮች የተጻፉት በግዕዝ ነው። ግዕዝ ሲነበብ ተነሻለሁ፣ ተጣያለሁ እያለ ስለ ግዕዝ ብዙ ሊያወራ ይችላል። ይህ ሰው ግዕዝ አያውቅም፣ ግን ስለ ግዕዝ ያውቃለኝ። በግዕዝ ብዙ ሊጠቀም አይችልም። ግዕዝ የሚያውቅ ሰው ማለት ግን በግዕዝ ቋንቋ ይናገራል፣ ይሰማል፣ ያነባል። ይሄ ሰው በግዕዝ ይጠቀምበታለኝ፣ እንዲሁም ደግሞ ሌሎች ብዙ ነገሮችን ማግኘት ይችላል ማለት ነው። በግዕዝ ቋንቋ እያነበበ እየተመራመረ ማለት ነው። እንደዚህ ሁሉ ደግሞ ሰው ስለ እግዚአብሔር ስላወቀ ወደ ተግባር እስካለወጠው ድረስ ምንም ጠቀሜታ አያገኝም። ራሱንም አያውቅም፣ ሌሎች ጽድቆችን ማግኘት አይችልም። እግዚአብሔርን ሲያውቅ ግን ወደ ጽድቅም ወደ ራሱን ማወቅም መድረስ ይችላለኝ። እና እግዚአብሔርን ማወቅ የምንችለው እንዴት ነው ስንል በሚስጥራት በመካፈል ነው። ይህንን ቅዱስ ዳዊት ይመልስልናል። ሰው እግዚአብሔር እንዴት ማወቅ እንደሚችል ሲናገር በመዝሙር 33 ቁጥር 8 ላይ ጣዕመ ወታእምሩ ከመሄር እግዚአብሔር፣ እግዚአብሔርን ቅመሱ ታውቁታላችሁ ይላለኝ። እና እግዚአብሔር ምንቀምሰው የምናውቀው በምንድን ነው ስንል በሚስጥራት ነው። ከሚስጥራት ውስጥ ደግሞ አንዱ ንስሐ ነው። ሰው በንስሐ እግዚአብሔር ቸር መሆኑን ያውቅበት አለኝ። ለዚህ ነው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ የእግዚአብሔርን ቸርነት በንስሐ ቀምሳችኋል ይለናለኝ። ስለዚህ ሰው የእግዚአብሔርን ቸርነት ማወቅ የሚችለው በንስሐ ነው አንደኛው። ሁለተኛ እግዚአብሔር ማወቅ የምንችልበት ሚስጥር ምንድን ነው ስንል ስጋውና ደሙ ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ ሕይወትም የሰው ብርሃን ነበረች የሚለውን ሲተረጉሙ አባቶቻችን ሕይወት የተባለ ስጋውና ደሙ ነው፣ ብርሃን የተባለ እውቀት ነው። ስለዚህ ሕይወትም የሰው ብርሃን ነበረች ማለት ስጋውና ደሙ እውቀት ይገልጣል፣ እግዚአብሔርን ወደ ማወቅ ያደርሳል ማለት ነው ማለት ይተረጉሙታል። ስለዚህ ሰው በንስሐ በሚስጥራት እግዚአብሔርን ማወቅ ይችላል ማለት ነው። ስለዚህ ስለ እግዚአብሔር በጣም ጥቂት ማወቅ የቻለ ሰው ስለ ራሱ ብዙ ማወቅ ይችላል። እና አንድ ሰው ራሱን
ለማወቅ አስቀድሞ እግዚአብሔር ማወቅ ይቀድማል ማለት ነው። በሁለተኛነት ደረጃ ደግሞ ሰው ራሱ ለማወቅ ክብሩን ማወቅ ያስፈልጋል። ምክንያቱም ሰው ግን ክብሩን ተፈጥሮ ሳለ እንደሚጠፋ እንስሳ መሰለ ይላል በመዝሙረ ዳዊት ላይ። ስለዚህ አንድ ሰው ራሱን ማወቅ ማይችል ከሆነ ክብሩን ማወቅ ማይችል ከሆነ እንደሚጠፋ እንስሳ ይሆናል። ሰው ደግሞ እንዲሆን የሚፈልገው በመጽሐፍ ቅዱስ እንደምናየው ልጄ ሆይ ሰው ሁን ይላል ቅዱስ ዳዊት ሰለሞንን ሲመክረው። እንዲሁም ክብሩ የሰው ልጅ ምን ያህል እንደሆነ እንኳን ርቱዐ ሃይማኖት ይመልስልናል አይደለም። ምክንያቱም ሰው መላእክት እንኳን አያድሩበትም በሰው ልጆች ላይ የሚያድረው እግዚአብሔር ብቻ ነው። እና የእግዚአብሔር ዙፋን ነው የሰው ልጅና የእግዚአብሔር ዙፋን የእግዚአብሔር ማደሪያ መሆኑ ደግሞ ክብሩን ያሳየዋል ማለት ነው። ስለዚህ አንድ ሰው የራሱን ክብር ሲያውቅ ሰው መሆን ሲፈልግ ራሱን ወደ ማወቅ መጥቶ የተሻለ የቅድስና ደረጃ መድረስ ይችላል ማለት ነው። በሶስተኛ ደረጃ ምናየው ሰው ራሱን ለማወቅ ድክመቱን ማወቅ መቻል አለበት። ሰው ደካማ ጎን አለው፣ ጠንካራ ጎን አለው። ነገር ግን ከጠንካራ ጎኑ ይልቅ ደካማ ጎኑን ቢያውቅ ለተሻለ ህይወት መዘጋጀት ይችላል። ምክንያቱም ምን ይባላል ድካምን ማወቅ የመፍትሄውን ግማሽ እንደሚሄድ ነው ይባላል። እንደው ማሪሳቅ ደግሞ ምን ይላል ድካሙን የሚያውቅ ሰው ብፁ ነው። መላእክትን ከሚያይሰው በላይ ራሱን ድካሙን የሚያውቅ ሰው ብፁ ነው ቅዱስ ነው ብሎ ይናገራል ማለት ነው። ስለዚህ የሰው ልጅ ራሱን ለማወቅ በሶስተኛ ደረጃ ምናነሳው ድካምን ማወቅ ነው። ድካማችን ለማወቅ ደግሞ እግዚአብሔር ቸር ስለሆነ በብዙ መንገድ እንድናውቅ ነገሮችን አስቀምጦልናል። የመጀመሪያው መጽሐፍት ናቸው፣ የእግዚአብሔር ቃል ነው። እንዲሁም ደግሞ በዙሪያችን ያሉ ሰዎች፣ ቤተሰብ፣ ጓደኛ፣ በዙሪያችን ያሉ ሰዎችን ብንጠይቅ የእኛን ድካም አውቀን ከድካማችን መውጣት እንችላለን። በስነ ልቦና አንድ ሰው ራሱን ማወቅ የሚችለው 50% ነው ተብሎ ይነገራል። ምክንያቱም እሱ ስለ ራሱ ብቻ የሚያውቀው አለ 25%፣ 25% ደግሞ እሱ ስለ ራሱ የሚያውቀው አለ፣ ሌሎችም ደግሞ የሚያውቁለት አለ። 50% ነው ማለት ነው። ነገር ግን ሰዎችን የሚያደምጥ ከሆነ ለሰዎች ጆሮውን የሚሰጥ ከሆነ 75% ራሱን ማወቅ ይችላል። ምክንያቱም እሱ ስለ ራሱ የማያውቀው ሌሎች ሰዎች ስለ እሱ የሚያውቁት አለ እና 25% ደግሞ ይህ አለ ማለት ነው። በአጠቃላይ 75% ራሱን ማወቅ ይችላል ሰዎችን የሚያደምጥ ከሆነ ማለት ነው። ወደ ክርስትና ደግሞ ስናመጣው ቅዱሳት መጽሐፍት የሚያነብ ከሆነ ቃለ እግዚአብሔር የሚሰማ ከሆነ ከንስሐ አባቱ ጋር የሚመካከል ከሆነ ከ75% በላይ ራሱን ማወቅ ይችላል ማለት ነው። ስለዚህ የሰው ልጅ ራሱን ለማወቅ ድካሙን ማወቅ አንደኛው መንገድ ነው ማለት ነው። ሌላው ራሳችን ለማወቅ በአራተኝነት ደረጃ የምናነሳው ቃለ እግዚአብሔር ነው። ቃለ እግዚአብሔር መስታወት ነው ይለናል ቅዱስ ያዕቆብ። ስለዚህ አንድ ሰው መስታወት ላይ ቆሞ ያለበትን ጉድፍ አንስቶ ከችግሩ ከጉድፉ መላቀቅ እንደሚችል ሁሉ ቃለ እግዚአብሔር እየሰማን ደግሞ የእኛን ድክመት አስወግደን ራሳችን አውቀን ወደ ቅድስና ሕይወት መሄድ እንችላለን ማለት ነው። እና ቃለ እግዚአብሔር ራሳችን የምንመረምርበት መሆኑን ድካማችን የምናውቅበት ራሳችን የምናውቅበት መሆኑን የሚነግረን ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ቁጥር 12 ላይ ቃለ እግዚአብሔር ሰይፍ ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ጅማትን ከአጥንት ጋር ይለያል፣ እንዲሁም ደግሞ ሀሳብና ስሜትንም ደግሞ ይመረምራል ይላል። ስለዚህ ሀሳባችንን ስሜታችንን መርምረን ድካማችንን አውቀን ልክ ሰይፍ የማያስፈልገው ነገር ቆርጦ እንደሚጥል ሁሉ እኛ ደግሞ ድካማችንን አውቀን ድካማችንን ቆርጠን በቃለ እግዚአብሔርነት ሰይፍነት ወደ ራሳችን ማወቅ ሄደን ወደ ተሻለ የቅድስና ደረጃ መድረስ የምንችለው በቃለ እግዚአብሔር ነው ማለት ነው። እንግዲህ በመጨረሻ የምናነሳው አንድ ሰው ራሱን ለማወቅ ማስተዋልና መረጋጋት መቻል አለበት። ማስተዋል ማለት ክፉን ከደጉ ለይቶ መልካሙን ነገር ብቻ የሚሰራ ሰው አስተዋይ ሰው ነው። እንዲሁም ደግሞ አንድን ስራ ከመስራቱ ከመናገሩ በፊት ውጤቱን አውቆ የሚሰራ የሚተገብር ሰው አስተዋይ ሰው ነው እንላለን። መረጋጋት ማለት ደግሞ ባለንበት ቦታ ሁነን በጥልቀት በማሰብ ከስሜታዊነት ወጠን ሀሳባችን ትኩረታችን ምንሰራው ስራ ላይ የምናደርግ ከሆነ ተረጋግተናል ማለት ነው። ስለዚህ አንድ ሰው ራሱን ለማወቅ ማስተዋልና መረጋጋት ያስፈልገዋል ማለት ነው። ለዚህ ነው ቅዱስ ጎርጎርዮስ ዘኖሲስ ምን ይላል የመልካም ነገር ወላጆች አርቆ ማሰብና የተረጋጋ አእምሮ ነው በማለት ይናገራል ማለት ነው። ስለዚህ እኛ ደግሞ በማስተዋል በመረጋጋት ሆነን ራሳችንን አውቀን ወደ ቅድስና ወደ መንፈሳዊነትና ህይወታችንም ደግሞ ወደ ተሻለ ደረጃ ማድረስ እንችላለን ማለት ነው። እንግዲህ ራስን ማወቅ ትልቅ እውቀት ነው። ለዚህ ነው ቅዱስ እንጦንስ ምን ይላለኝ ቅዱስ እንጦንስ 7 መልእክት አለውና በአራተኛ መልእክቱ እንዲህ ይላለኝ ራስን ማወቅ ትልቅ እውቀት ነው። ራሱን የሚያውቅ ሰው እግዚአብሔርን ያውቃል፣ እግዚአብሔርን የሚያውቅ ሰው ደግሞ እግዚአብሔርን እንዴት ማገልገል እንዳለበት ያውቃለኝ። እንዲሁም ደግሞ ራሱን ከዘመኑ ለይቶ የሚያውቅ ሰው በአፈቀላጤዎች አይሰናከልም ይላል። ስለዚህ እነዚህን 5 ነጥቦች ተጠቅመን ራሳችንን አውቀን መልካሙን ስራ ሰርተን የክብር ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን ተራዳይነት አይለየን። በሌላ በአዲስ ቪዲዮ እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።